የስድስት ዓመታት የለውጥ ጉዞ በኢትዮጵያ ላይ አንዣቦ የነበረውን የህልውና አደጋ የቀለበሰ፣ ታላቁ የኢትዮጵያ ህዳሴ ግድብን የታደገ፣ የትውልድን ዕዳ ወደ ምንዳ ለመቀየር መሰረት የጣለ፣ ትልልቅ ፕሮጀክቶችን ጀምሮ የመጨረስ አዲስ ልምምድ የተጀመረበትና የውስጥና የውጭ ጫናዎችን ማክሸፍ የተቻለበት ስለመሆኑ በድጋፍ ሰልፉ ላይ ተነግሯል። እንደ ሀገር የገጠሙን ተግዳሮቶች መቋቋምና ማለፍ የቻልነው ለለውጡ ካለን ጽኑ ድጋፍ ነው ያሉት የሀላባ ዞን ዋና አስተዳዳሪ አቶ ሙዲን ሁሴን የሀላባ ህዝብ በስድስት ዓመታት የለውጥ ጉዞ ውስጥ ተጠቃሚ መሆኑን ገልጸዋል። ተናወኑ ያሉ ዘርፎች ብዙ የልማት ስራዎች እንዲሁም ከኦሮሚያ ክልል ጋር በሰላም ጉዳይ የተፈጠረውን ምቹ ሁኔታ ለማህበረሰቡ የሚጠቅሙ የውሃ ፕሮጀክቶችን ትግበራ በማስተባበር የጋራ ተጠቃሚነትን ማስፈን ተችሏል። ይህም ለሌሎች እንደ ምርጥ ተሞክሮ የሚወሰድ ሁኔታ መኖሩ ተጠቃሽ ለውጥ ትሩፋት ነው። ሀላባ የራሱ የሆነ ባህል፣ ቋንቋ፣ ታሪክ ያለው ህዝብ መሆኑ ቢታወቅም ይህን ግን ከራሱ አልፎ ሀገራዊ እንዲሁም ዓለም አቀፋዊ ለማድረግ በራሱ ቋንቋ የሚማርበትን ሁኔታ መጠናቀቅ፣ ሀላብሳ ቋንቋ ድፍን መጽሐፍትን ማዘጋጀት፣ የሀላባ ባህል ቋንቋ በሀገር ብሎም በዓለም አቀፍ ደረጃ ከፍ ብሎ እንዲታይ ማድረግ ስራዎችም ተሰርቷል። በዞኑ ለሚገኙ ሞዴል አርሶ አደሮች ትራክተር በማምጣት እንዲሁም በማስቻል እንዲሁም ለግብርና ስራ የሚውሉ ግብዓቶችን አቅርቦት ዙሪያ በቅርበት ለመከታተል ምርትና ምርታማነትን ለመጨመር ተችሏል። ቁሊቶ ከተማ አስተዳደር ከንቲባ አቶ ገመዳ መሐመድ በበኩላቸው ኢትዮጵያ ሰላማዊ ሆና እንድትቀጥልና የሚገጥማትን ችግሮች እንድታልፍ ማድረግ የሁላችንም ኃላፊነት ነው ብለዋል። አገራችን ሰላማዊ በሆነች ሁኔታ እንድትቀጥልና ከውጭም ከውስጥም በተለያየ መልክ እንቀሳቀሱ ፍላጎት አላቸው አካላትን እንዳይንቀሳቀሱና ስርዓት እንዲይዙ ታሳቢ ያደረገ ብቻም ሳይሆን ውስጣችን ላይ በሀገራችን ደረጃ በተለያየ ምክንያት የተጎዱ አካላትም እንዳሉ እናውቃለን። እነሱንም ጭምር ኑሮቸውን እንዲያሻሽሉ መጀመሪያ ወደ ነበሩበት ኑሮ እንዲመለሱ የማድረግ ስራ የኢትዮጵያዊ ባህላችን ስለሆነ ይሄ ተግባር ይዜ የምንቀጥልበትን ሂደት ባህል አድርገን የምንሄድበትን አሰራር አጠናክረን እንድንቀጥል የድጋፍ ሰልፉ ተሳታፊዎች የስድስት ዓመታት የለውጥ ጉዞ ባህል፣ ታሪክና ቋንቋችንን ያሳደገ ነው ሲሉ ይገልጻሉ። ኢንታዩ በዚህ ከለውጡ ጋር ተያይዞ የመጡ በጣም ትልቅ ሰፊ ለውጦች አሉ። ያ ማለት ምንድነው? ትልቅ የኢኮኖሚ መነቃቀት የተፈጠረበት ነው። ትላንትና ከእጅ ወደ አፍ የነበረው የአርሶ አደር አኗኗር ትልቅ ለውጥ አድርጎ ከትላንትና በእርሻ ማን ነው በበሬ የሚታረሰውን የእርሻ ስራ በትራክተር እየታረሰ ሰፋፊ የእርሻ ስራዎች፣ ትልቅ ሰፊ ልማት ስራዎች እየተከናወኑ ያሉበት ተግባራትን ያየንበት ነው። ያም ብቻ አይደለም፣ ከትምህርት አንጻር ከባህል ከቋንቋ ከቱሪዝም ልማት ጋር ተያይዞ በጣም ሰፋፊ ስራዎች የተሰሩበት ነው። ይህ ለውጥ ቀጣይነት እንዲኖረው ሁሉም የራሱን ኃላፊነት ሊወጣ ይገባልም ተብሏል። አሁን የተጀመረውን ልማታችን ማለት በግብርናው ዘርፍ ተጠናክራ ማስቀጠል አለብን። በግብርናው ዘርፍ በጋ መስኖ ያስጀመርናቸውን በወረዲጆ በሲምልጣና አካባቢ ላይ ያስጀመርናቸው ስራዎች ሰሞኑን ባያችሁት የተለያዩ የክልላችን ህዝቦች መጥቶ እየገበኙ ነው። ከዛም አልፎ ተርሞ በአገር ደረጃ እንደ ምርጥ ተሞክሮ እየቀረበ ነው። ይህን አጠናክራ ማስቀጠል ማስፋት ከኛ ይጠበቃል ማለት ነው። ሀላባ በሰላም ዘብ አንደኛ ናት ብዬ ለማለት አይከብደኝም። ምክንያቱም የትኛውም አካባቢ ከየትኛውም ቦታ ቢመጡ ሰላም የሆነች ፍጹም ሰላም የሆነች ዞን ናት። የዞኑ ደግሞ ዋናው ደግሞ እንደዚህ የሰላም ዘብ ዘላቂ እንዲሆን ያደረገው የህዝቡ መቻቻል፣ የአመራሩ እርስ በርስ ተግባብቶ የመስራት አካባቢውንም ሆነ ከጎረቤት ሀገሩ ጋር ተስማምቶ ወይም በሰላም እንዲኖር ዋናው ሚናው ያው የህዝቡና የአመራሩ ነው ብዬ ነው ማስበው። እኔ ከኔ ምን ይጠበቅብኛል እንደ አንድ የከተማ ነዋሪ ወይም ደግሞ እንደ ዜጋ ይህን ፍጹም ሰላምና ፍጹም ልማት አቅጣጫ ወይ ልማት መንገድ እንዴት ማስቀጠል አለብን የሚለውን የመጀመሪያው ነገር እኔ የኔን ድርሻ ለይቶ ማወቅ ያስፈልጋል።